በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። እንደምን ሰነበታችሁ? ቀን የዋህ ትሁት ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ በዛሬ ላዘጋጀው ያሰብኩት መልእክት በኢትዮጵያ የዓለም ብርሃን መልእክት 10 ላይ ስለ ኢትዮጵያ፣ ስለ ኦሮሚያ ክልል፣ ስለ አማራ ክልል፣ ስለ ትግራይ ክልል እንዲሁም ደግሞ ልዩ ልዩ መልእክታቶች ተገልጸዋል። እሱን በድምጽና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከሆዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ። ለአምላክ በአብርሃሙ ሥላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ ትዕዛዝና እንዲሁም አፈጻጸሙ። ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የኦሮሚያ ክልል ጠቅላይ ሚኒስትሩ ከዚሁ ክልል ከሆዴድ ምክር ቤት ተመርጠው የመጡ ወያኔ በኢህአዲግ ምርጫ ስም በአሜሪካና እንግሊዝ የስውር ማህበራቱ ትዕዛዝ ስልጣን እንዲረከቡ እንዲጨብጡ ሲደረጉ ታቅዶና ታስቦበት የተደረገ የኢትዮጵያን ሕዝብ በማያባራ የዘር ፍጅት ውስጥ እንዲወድቅ ይህንንም በኢትዮጵያዊነት ስም እየማሉ እንዲያስፈጽሙ በእነ አሜሪካ፣ እንግሊዝ፣ ቻይና፣ ጀርመን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ ሁለገብ ቀጥተኛ ድጋፍ እንዲደረግላቸው በስውር የዲያብሎስ ማህበሩ የታዘዘ እየተፈጸመ ያለ ጥፋት ነው። አስፈጻሚውም ጠቅላይ ሚኒስትሩ ናቸው። በተዋረድ በየቁልፍ ቦታ ከፍተኛ አገልግሎት የሚሰጡ ሁሉ በእነ አሜሪካና እንግሊዝ የተመለመሉ የሰለጠኑ የስውር ማህበሩ ግልገል አገልጋዮች ናቸው። በቀደሙት መልእክቶች በተለይ በመልእክት 5 እንደተገለጸው በኢትዮጵያ ጉዳይ ኢትዮጵያን በተመለከተ አጀንዳ ሁሉ መላው ዓለም አገራት እከሌ ከእከሌ ሳይለይ ሁሉም ለጥፋቷ አቋማቸው አንድ ነው። ትንንሾቹም አገሮች ትልልቆቹም አገሮች ለኢትዮጵያ ጥፋት በስውር ማህበሩ ሲታዘዙ የሚሰማሩ የዘንዶው የቀደመው እባብ የሐሰተኛው ነብይ ጩሎዎች አቤት ወዴት ልሂድ የሚሉ ተላላኪዎች ናቸው። ለምን ሁሉም በኢትዮጵያ ጉዳይ አንድ ናቸው ያለው ያለ ምክንያት አይደለም። ዛሬ ሁሉም ግልጽ ሆኗል። ዓለም ሁሉ ዘመቻው ኢትዮጵያን ተዋህዶ እምነቷን ሰንደቋን ማጥፋት ዋናው ተግባሩ ሆኗል። አሁንም ለምን ብለህ ብትጠይቅ እግዚአብሔር የወደዳት የተከላት ያጸናት እምነት ሀገር ስለሆነች ነው። ዲያብሎስ የእግዚአብሔርን እውነት የጨበጠችውን ኢትዮጵያን ለማጥፋት ዘመቻ ከከፈተ ብዙ ሺህ ዘመን ተቆጥረዋል። ተሳክቶለት ዘመቻው እየሰመረለት የመጣው ከዛሬ 700 ዓመታት ጀምሮ ባቋቋመው ስውር ማህበር አማካኝነት መንግስታትን እየተቆጣጠረ እያዘመተ ለአገራችን ጥፋት የማያቋርጥ የማጥፋት ሥራ በመስራቱ ነው። እንዲያው ድንገት የተፈጠረ ጥላቻ አይደለም። በዲያብሎስ በቀደመው እባብ በዘንዶው በሐሰተኛው ነቢይ የሚመራ እግዚአብሔርን ፈቃዱን ሥርዓቱን ሕጉን ለማጥፋት የሚደረግ ረጅም ዘመንን ያስቆጠረ ውጊያ ነው። ኢትዮጵያን ለማጥፋት እግዚአብሔርንና ፈቃዱን ትዕዛዙን ቃሉን ሕጉንም ለማጥፋት ምርጫውን ውሳኔውን ለማፍረስ የሚደረግ የዲያብሎስ ትግል ነው። እግዚአብሔርን ፈጣሪን ሁሉን በፈቃዱ የፈጠረንን አምላክ እዋጋለሁ፣ አጠፋዋለሁ፣ ሥራውንም ሁሉ ከምድርም ከሰማይም እሽራለሁ፣ ራሴን አነግሳለሁ፣ በሱ ስፍራም እኔ አምላክ እሆናለሁ ብሎ ሲዋጋ ይኖረውና በዚያውም የጥፋት አቋሙ እስካሁን የዘለቀውን ዘንዶውን የቀደመውን እባብ ሐሰተኛውን ነቢይ የምታመልክ ትውልድ ዛሬ ትደመደማለህ።
እግዚአብሔርን ተዋክተው ፈቃዱን ትእዛዙን ስርዓቱን አቃለው ንቀው ክደውት ያተረፉ የተሳካላቸው በመድረም በሰማይም ከፍርዱ አላመለጡም ሁሉም በእሳቱ ተበልተዋል በሲኦልም ታጉረዋል ለታላቁ የእሳት ፍርድም ለገሃነም እሳትም ተጠብቀዋል እንግዲህ መጪውን ፍርዳቸውን እያወቁ ኢትዮጵያን ለማጥፋት ከነጮች ከምዕራባውያን ከኤጂያዎች ከነህንድ ከነቻይና የአረብ ዓለም እነ ቱርክ እነ አረብ ኤሚሬትስ እነ ሳውዲ አረቢያ ሌሎችም በቀጥታ ያለምንም መሸፋፈን ኢትዮጵያን የማፍረስ የማጥፋት ተዋህዶ እምነትን ፍጹም ከምድረገጽ እናጠፋለን ብለው የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ የኢትዮጵያን ህዝብም አገሩንም ሊያጠፉ ይኸው እስካሁን በታላቅ የጭካኔ ስምሪት ላይ ናቸው። ቀደም እቃቸው መገልገያቸው የነበሩት ወይም ትሮጃን ፈረሶቻቸው ወያኔ ኢህአዴግ ነበር። ፈረስናቸውና ሲደክሙባቸው ሌላ ፈረስ ኦህዴድ ኦሮሞማ የሚባል የከፋ የኢትዮጵያ ጥላቻ በልቡ የተከለ ቡድን ቀየሩ። ይህ ቡድን ከወያኔ ጋር በስውር የሚሰራ የውሸት ጠብ ያበቀለ አታላይ የጥፋት ቡድን ነው። ዛሬ ለደረስንበት የሀገራችን ጥፋት ከላይ ከተጠቀስናቸው የኢትዮጵያ መሰረታዊ ጠላቶች በመመልመል በመሰልጠን ለፈቃዳቸው ምሎ ተማምሎ በመሰማራት የዛሬው ጠቅላይ ሚኒስቴር ሬኮርድ ሰባሪ ሆነዋል። ከሁሉም የሚደንቀው አለቆቻቸው ጌቶቻቸው ነጮቹ ሁሉም ለዲያብሎስ ግብር አቅራቢዎች ናቸው። ስታዩዋቸው ምሁር ሊቅ አዋቂ ይመስሏችኋል። የነሱ ስልጣን ሀብትና ዝና ጉልበት ሁሉ የሚመነጨው ከሚታመኑበት አጋንንት እንደሆነ በሚገባ የሚያምኑ ናቸው። የታዘዙትንም ሁሉ የሚፈጽሙ ናቸው። ዲያብሎስ ብልጥም ነውና የመጀመሪያ ስራው የገበሩለትን ሁሌም የሚገብሩለት እንዲሁም ማድረግም ዘወትርም ማረጋገጥ ስላለበት በእግዚአብሔር እጅግ የተጠላውን ኃጢአት እንዲፈጽሙ ያደርጋቸዋል። ሁሉም የሀገራችን መሪዎች፣ ባለሀብቶች፣ በዙሪያቸው የተኮለኮሉት አለቃና ምንዙሮች ሁሉም ሰውን በመሰዋት መስዋዕት አድርጉ የተባሉትን ሁሉ መስዋዕት በማድረግ ለዲያብሎስ የእንስሳም የሰውም ደም እንደ በግ የሚሰው ናቸው፣ ግብር የሚያቀርቡ ናቸው። ብዙ ሰው በመላው ዓለም ጭምር እየተሰማ እየታየ ያለውን በተለይ በምዕራብ ኢትዮጵያ በሰሜንም ኢትዮጵያ እንዲሁም በደቡብ ኢትዮጵያ በዘር ፍጅት ስም ብዙ ደም እንዲፈስ በማድረግ ገዣቸውን ዲያብሎስን ለማስደሰት የሚያደርጉት ጥረት ነው። ለዚህ ነው የሰውን ደም ማፍሰስ እንደ ጥሩ ነገር ቆጥረው ለሚጨፈጨፈው ድሃ የማይታደጉት ገዢ ናቸው፣ ግን ከጥፋቱ አይታደጉትም። እንዲያውም ሁላችሁም እርማችሁን አውጡ። ሁሉም ፍጅቶች፣ ጦርነቶች፣ የሃይማኖት ግጭቶች፣ የክልል ግጭቶች በሁሉም ስፍራ የሚደረገው ደም ማፍሰስ ሆን ተብሎ በነ አሜሪካ በነ እንግሊዝ ተረቆና መመሪያ ተሰጥቶበት የሚከናወን ነው። መሪያችንም ያለቆቻቸውን የነጮቹን ትእዛዝ ከፍም ዝቅም ሳያደርጉ የሚፈጽሙ የሚያስፈጽሙ ናቸው። በስውር ቢሰሩትም እግዚአብሔር በአደባባይ አዋርዶ ብርቱና የከፋ ተሰምቶም የማያውቅ የሕይወት ዋጋ እንዲከፍሉ ያደርጋቸዋል። ይህም እንዲሆን ትእዛዙ ለፈጻሚዎች ወርዷል። ዛሬ በአገራችን ለደረሰው ጥፋት በእርግጥ ፈጣሪውን የካደው ያልሰማው ንስሐን የናቀው ያቃለለው ሊሰማው ያልወደደው ኢትዮጵያዊ ሁሉ በግንባር ቀደምትነት ተጠያቂ ሲሆን፣ በሁለተኛው ደግሞ ቤተ ክርስቲያናችንን ለዛሬው ውድቀት ያደረሷት መልከ ብዙ ጠላቶች የሞሉባት ራሳቸውን ብቻ የሚያሰማሩ ሕዝበ ክርስቲያኑን ለአውሬ ያስበሉ ያጠፉ ለተለያየ የመንፍቅና የኩትልክና የተሐድሶ ዲያብሎሳዊ እምነት የሸጡ መምህር ነኝ፣ ሊቅ ነኝ፣ ካህን ነኝ፣ ጳጳስ ነኝ፣ ዲያቆን ነኝ የሚሉ ዛሬም ያለማፈር በዚሁ ወዳምነታቸው ለከርሳቸው ተዋህዶ እምነትን የሸጡ እነዚህም ትልቁ የእግዚአብሔር ጠላቶች ሆነዋል። እነዚህ ሁሉ ጠላቶች በዓለም አቀፍ ጠላቶቻችን በሆኑ ሀገራት በግልጽም በስውርም እየተደገፉ ምክርም መመሪያም ገንዘብም ቁሳቁስም ዲያብሎሳዊ ክብርም ሽልማትም እየተሰጣቸው በዘረኝነት ተለክፈው ሰውን በዘሩ ለክተው ወንጅለው መሰረታዊ ጠላት አድርገው
በታላቅ ጭፍጨፋ ዘር ማፍረስ የተሰማሩ ሁሉ ሙሉ በሙሉ ይጠረጉ ዘንድ ከሃያሉ እግዚአብሔር ከጸባዖት ትእዛዙ ወጥቷል ተወስኗል ወደ አፈጻጸምም ተሸጋግሯል። እግዚአብሔር በመርጫው በፈቃዱ በወሰነው መሰረት ኢትዮጵያ ዓለምን ሁሉ በእምነቷ በአባቶቿ ድካም ሰማዕትነት ተጋድሎ አሸንፋለች ባለድል ሆናለች። ዛሬ ያለ የዲያብሎስ ልጅ ሁሉ ይህንን ወቅ አምላክህን ያዳነህን መድኃኔ ዓለምን ክደህ በሰፊው ጎዳና ገስግሰህ ለመጨረሻው ፍርድና ቅጣት አፈጻጸም ደርሰሃል። ኢትዮጵያ ከእንግዲህ ወደድክም ጠላኸውም ወደ ክብሯ ማማ ትወጣለች። እግዚአብሔር በወደዳቸው በደሙ ባተማቸው ልጆቹ በትንሣኤው ትደምቃለች። የምድር ሕዝብ ሁሉ ጫማዋ ስር ይወድቃል፣ ይንበረከካል። ከኢትዮጵያ ተነስቶ ዓለምን በሙሉ በእነዚህ የከበሩ የእግዚአብሔር ቃሎች ትደምቃለች፣ ትበራለች፣ በክብሩም ትሞላለች። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ትሆናለች። በእናንተ የዲያብሎስ ልጆች መቃብር ላይ ይህ እውን ይሆናል። እንኳን በሕጋዊነት ስም በምርጫ ስም ሥልጣን የጨበጡት ቀርቶ በየትኛውም አገር ያሉ ሕጋዊ ተቃዋሚ ነን የሚሉ ሁሉ ፍርፋሪ እየተጣለላቸው ስውር ማኅበሩ በና አሜሪካና እንግሊዝ አማካኝነት እንዲፈጽሙ የሚልክባቸውን ትእዛዝ የሚፈጽሙ የጥፋት ሁሉ አድማቂ ቲያትር ሰሪ የዲሞክራሲ ተብዬ ተዋናይ ናቸው። ወገኖቼ፣ ዓለም በሙሉ ከዲያብሎስ ዋና ማዘዣ በሚወጣ የፖለቲካ የአገዛዝ ዲሞክራሲ ተብዬ ማደንዘዣ የተቀየደ የሚነዳ የሚገዛ ሕዝብ የሞላበት ነው። ሲፈጭ ሲቆላ ሲያልቅ መፍትሄ የሚፈልገው ከሚፈጨው አገዛዝ ከታማኝ ተቃዋሚ ዲያብሎስ ከተከላቸው የተለያዩ የሰብአዊ መብት ጠባቂ ነን ከሚሉ ሲሆን ሄዶም የሚጮኸው በአውሮፓ አደባባይ በአሜሪካ አደባባይ አቤት የሚለው ምሁር ተብዬው የሚፈክረው ሁሉም ማመልከቻው የሚላከው ስውር ማኅበሩ ላቋቋማቸው ታላላቅ ተብዬ መንግስታት ለአውሮፓ ህብረት ለተባበሩት መንግስታት ነው። እግዚአብሔርን እርዳኝ ስማኝ ያጠፋሁትን ይቅር በለኝ ብሎ ወደ ፈጠረው አምላኩ በፍጹም አይሄድም። እንዲያውም አምላክ ፈጣሪው ስለመኖሩም ለሰከንድ አስቦ አያውቅም። ሁሉንም ዛሬ በዓለም ሁሉ ገነው የምታዩዋቸው የእምነት ድርጅቶች ካቶሊኩ፣ ፕሮቴስታንቱ፣ እስላሙ፣ የምስራቆቹ እምነት፣ የነ ህንድ፣ የነ ቻይና እምነቶች የትኞቹ እግዚአብሔርን ሲፈልጉ አይታችኋል? ሁሉም በዲያብሎስ በዘንዶው በሐሰተኛው ነቢይ የሚመሩ የሚታመኑ እምነት መሰል መንገድ የሚከተሉ ናቸው። ሕዝባቸውንም ባጠፉት በደለዙት በቀነሱት በለወጡት መጽሐፍ ቅዱስ ስም የሚያጭበረብሩ ወደ ዕውቀትና ምርምር የወሰዱ እምነት የሚለው ቃል በራሱ እንዲሞት ከሰው ልብ እንዲፋቅ ያደረጉ በዕውቀትና በጥበብ በምርምር ፈጣሪ እንደሚገኝ አድርገው የሚሰብኩ ካቶሊካውያን መናፍቃውያን ናቸው። ሙሉ በሙሉ በእምነት ስም የዲያብሎስ ጉዳይ ፈጻሚዎች ናቸው። ግብረ ሶዶምን በውስጣቸው የሚተገብሩ ለሕዝቡም እንዲኖርበት ያደረጉ መንግስቶቻቸው በሕግ ሶዶምነት ሌዝባዊነትን እንዲያጸና ያደረጉ ዓለም ሁሉ ሶዶም እንዲሆን ሁሉንም ድጋፍ የሚያደርጉ የሚያስገድዱ ናቸው። እስላሙም በወረሰው ተረት የጠፋ በማጥፋት የፈጣሪን ፍጡር በመግደል እጸድቃለሁ የሚል በዲያብሎስ ድርሰት የጥፋት መጽሐፍ የሚመራ ፍጅት ያነገሰ እምነት ነው። ይህም እምነት በስውር ማኅበሩ የሚዘወር ነው። እንግዲህ የትኛው ነው ለሰው ልጅ መፍትሄ ሲያመጣ ያያችሁት? ሰላሙን ሲያመጣ የተመለከታችሁት የትኛው አገር በሰላም በደስታ በመጽናናት በፍቅር በመቻቻል አምላኩን በመተማመን ለሰው በጎ ማሰብ በየትኛው የዓለም ሀገሮች ውስጥ አይታችኋል? የለም። ሰላም የለም፣ ፍቅር የለም። እግዚአብሔርንና ትእዛዙን፣ ፍቃዱን፣ እውነተኛ እምነቱን፣ ተዋህዶ ኦርቶዶክስን የሚፈልግ የለም። እውነትና በትክክል የእግዚአብሔርን ፈቃድ ምን እንደሆነ፣ እግዚአብሔር የሚደሰትበት ምን እንደሆነ፣ የፈጠረን አምላክ ማን እንደሆነ፣ እንዴት እንደሚገኝ፣ የእውነት መንገዱ ወዴት እንደሆነ፣ አባቶቻችን የሄዱበት ትክክለኛው መንገድ ምን እንደሆነ፣ እግዚአብሔር ለዚህ ለናቀው ለካደው የአባቶቹን እምነት ለጣለው ለዛሬው ትውልድ ለመላው ዓለም
أقللو كديابلوس قويا لتوشكو الجيك بتعام ببرتو فتعاريو لبدلو لناكو لكادو تولد بالما تاكت الجيك ببزاها تغست بنسان دي ملس اندي تسدسات ملسون كاكزيابي هر اندي تارك بزي زمن بستمج الرشامن البات بي سما بي ردا بيستول عندي لجوچي للاك فكادين مازنين فردين تكساسين ينگروت يوكاسوت يجوهو اسكي بي سما يسمى انقوان وده فكري وده قوياي بي ملس بلو يزاري اسرا سوات تقامت انيان تننشوچون ደካሞች ምናምንቲዎችን ከተናቀ ካዋራና ከትቢያ ላይ አንስቶ መልክቱን አስጨብጦ ፍርዱን ቅሬታውን ትዛዙን አሳውቆ የንሳ አጥሪ አድርጎ ስሟቸው ብሎ ላከ ዛሬ የምትንቁን የምትተቹን የምታሳድዱን የምታፌዙብን እኛ የኢትዮጵያ ዓለም ብርሃን ቤተሰዎች ከየትም የመጣን አይደለንም ከምትንቋት ልታጠፏት ከምትደክሙባት ከኢትዮጵያ ምድር የበቀልነን ከኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን የእምነት መሰረት ጨብጠን በ40ና በ80 ቀን የእግዚአብሔርን የልጅነት ክብር ያገኘነን የተላክንበትን እግዚአብሔር ለናንተ ለአዳም ዘር በሙሉ እንድናደርስ ያዘዘንን ሁሉ ባለማቋረጥ ለ17 ዓመታት አድርሰናል ዛሬ መገናኛው መስሚያው እጅግ ብዙ ነውና መላው ህዝብም አዲስ ነገር ለመስማት የፈጠነም ነውና ሰምቶናል በማህበራዊ ህይወታችን ከመያንሰው ከመናቀው ሰፈርነንና ማንንም ሊሰማን ቀርቶ እንደብድ ቆጠረን መቼም እግዚአብሔርን በቅንነት በየዋህነት በእውነት የሚፈልጉ ከብዙ ሽዎች አንድ አይጠፋምና የሰሙን ሰሙን ንሳም ገቡ ወደ ፈጣሪያቸውም ጉያም ተሰበሰቡ ቤተሰባችንም ሆኑ እግዚአብሔር ይመስገን የጮህታችንን ፍሬ አግኝተናል እንግዲህ የምንጮህበት ጊዜም አብቅቶ ለንስሐም መጥራትም አክትሞ ዛሬ የምትሰማው ና የሚል ድምጽ አይደለም ወይም ስትሰማው እንደኖርከው ምንም አልሆንም ብለህ ታብየህ እስካሁን እንደተገሰልከው ልትመከር አይደለም ይህ ሁሉ ሆኖ አልፏል አንተም የፈጠረህን አምላክ ና ይዋጣልን አላቅህም ምን ታመጣለህ ባይሆነህ ቆማል ሰቢት ታይቶም ተሰምቶም የማያውቅ ሆኗል እስኪ የትኛው የአውሮፓም ይሁን የአሜሪካ እንዲሁም የኤሽያ ላቲን አሜሪካ አፍሪካ አውስትራሊያ ለመሆኑ የትኛው ህዝብ የ17 ዓመታት ጮታችንን ሰማ ለምን የዲያብሎስን ይሰማል ያምናል ይታዘዛል ለምን እኮ ለምን ያባቶቹ የቀደሙት ዘሮች ጥፋት ትምርት አይሆነው ሶዶማውያን በሳት ተበልተው መጥፋታቸው የኖህ አባታችን ዘመን ህዝቦች በውሃ ማለቃቸው ከዚያም ወዲህ በራሳቸው የታሪክ መዝገብ እንደጻፉት ዓለም በስንት ጦርነት በሽታ ጎርፍ ማዕበል መሬት ነውጥ አውሎ ንፋስ በረዶ ስንት ጊዜ ተቀጣ እስከ መቼ በራሱ የጥፋት መንገድ ይሄዳል እግዚአብሔር በሰራው ምድርና ሰማይ አየር ውስጥ በራሱ እንደሰራው ሆኖ ባለቤቱን ክዶ ንቆ አቃሎ ራሱንም የሰራውን አምላክ ፈጽሞ ክዶም አቃሎም የፈጠረውን ፍጡር ዲያብሎስን ፍጡሩን ግን ታምኖ አስቀንቶ እስከ መቼ ይታገሰው ወገኖቼ መቼም የታደላችሁት በእውነት መንገድ በጸናችቱ እምነት በተዋህዶ እምነት በብርሃን መንገድ በጠበበቹ መንገድ እየተጓዛችሁ በዛሬው ዘመን በዚህ በጠፋቱ ልድማ አልቆማችሁ እግዚአብሔር የእውነት ምስክር መስካሪም አድርጓችሁ እያያችሁ ነው እየታዘባችሁም ነው እየተከፋችሁም ነው ዛሬ በስተመጨረሻ እግዚአብሔር በእኛ በተናቀን በማንሰማ በሚያዋርዱን በሚሰድቡን ልጆቹ አማካኝነት ለ17 ዓመታት ሁሉ ፈቃዱን ትዕዛዙን ሥርዓቱን ለጥፋቱ ሁሉ የሚመጣውን ፍርዱን ቁጣውን ትግስቱ ጥንፍፍ ብሎ ማለቁን ተናገረ ሁሌም ተናገረ አብዝቶ አስጠነቀቀ ተቆጣ እኛም ደግመን ደጋግመን የመጣው ቁጣ እሳት አረተው አትችሉትም ፈጥናችሁ ተመለሱ አል ማንይስማን የኖህ ጩኸት ምን አመጣ ጠቅላላ መጥፋትን ዛሬም ከኖህ ዘመን በሺ እጥፍ ተባስቶ የመጣው እሳት ታይቶ ተሰምቶም የማያውቀውን በታላቁ የቅናት ቁጣ የገነፈለውን እቶን ሊፈስብ ተንጠልጥሎልሃል በየደጅህ እየተንተከተከ ነው
يتجدببت انتسو لموتات إيتاقلنو عانتا قنعت سمام تدنس عالله تاقرار عالله ملاسه جيجر الزمه لفلافي هلو ناوك عالو باي مادمت يميبال بهاري يليلخ كراسه وچي ماننم يماتا دامت بتي بيتيخ وده ندخ يراسه اوكات تبييه وده غفاخ يمت نوجد تأماما لبادنگاي تولد دنخ اوناتون لمچ ارشاو كمتفات بفي تنگركوخ فردهنو عزلهو تسنابت ستياز يعني ستجوخ بز يانجزي ستفج موتم سينكخ ليوسدخ انتم ستلمنو السوم نكو لكفاو سكايخ سياقو ايخ ببرتو عسكايتو سيوسدخ تايوالخ يهم عللكا تلالخ منو بالتفترك بناتي مهزن وهاو هنية بكررو تلالخ منو عقاللو اتاخ مدم دم كوهن بوهالا ستنورم كنتو عطفافهم اسدنگاجنو يميهونو زاري بيتو بياتشن بمتايو تجي بترنياو يه اورومو ما جي يمي سرراو جف يه جفو چولو تجيرا جتا جف انديهو يالكتات يمي تالف انديهو بدها هزب لاي علاقتو دمون اندجيرتوها افسسو يالا برتو كتات يمي زلل مسالاتشو ديابيلو ساوي تبيتاتشو چاف بيرقتم كتاسك الكبت يتبيته ماما بوردت بسكوكا موت اللمنخ تفجتخ تقولتخ بسفركو يقف متن بشي اتف تباستو اللي تكفلالخ يتولد اللخ اونتن يافرج آهون آفنج آسر سلهونا تايوالخ لكن صفرهان تايوالخ انيا يسلاسي كداما يباروج من اندهون مان اندهونن لك زيابير يالنن تاماين ينت من اندهونا ستفج ستقولا موتن ستلمن يعني يمان دمس بس اباوت اندمي سما تاوك اللخ مانم هونك مانم يتن يوم ماغر هون يتن يوم تالالاك اغر مري هون كنيا كسلاسي باروش يوت اون بفقادو بتزازو يتمسرتون وسانياتشنن انديت اندمي جتخ تايو اللخ دم يالكسك انبهان اندى غرف يافسسك چوهتهن ياك اللتخ غلاغاي عطاق بملاو يتو بيالن برام بيتا سبوج دج عاس تولين عادنوين يالك تلمنا لغ ماان نسا محال ماان نادم تحال انيا بمنات مركباتشن وست قبتنال لموهونو نوه كمركب وست كقبابو هالا لمردات چلوان بيت بكل عايد چالم كتزقابو هالا منقر يلم لببل يتامن اللت عملاك يتاززن اللت عملاك هل من عاتشنن يسدنو عملاك بفكرو يجزان عملاك بنات النتوى بس الست يمتاين دنجل اجيق عبزتو بميودون ميتابكون بميرادون كدوسان ليك انا ملاك تهلو يمن التامن يمن السماع يمن وددننا يهننم ستت الرق تارقا قد عاله ناكن تاتشهن سدبكن امتلووت او ناقر يلم كفياون باشي اتف مكفله قدنو ترينيوش بمككر كوياني غار تياتر يمتسارو اورومو ماوش يت غبالاچيو تدم دماچوال وسانيون افصاصمون تزازون براس لاي بتغبار سيفصم تايوالخ يهتوبيا تقلاي منيستر كملاو يكابيني ابالاتوچاچو غار كملاو يصتتا اكالو بوليس فيدرال يدننت مكلاكيا بيهراوي يمرجا دننت كلهم فرد بيتوچ اقابي هيگوچ يتوكايوش مكربيت يفيدريشن مكربيت يكتموش استدادر كنتيباوش كنكابينياتشو بي يكتموش مكربيت عوالو تولو بتوارد يالو اسكك اولي درس يالو عالك انا منزرو تولو بفيدرال توروست يالو سراويتوش كنالكوشاتشو كنمولو از سنسلتاتشو بسللا انا بمرجا سبسبا تنتنا اكدمندف يتسمارو لليو أبريشن يمي سمارونا يمي أفنو يمي سورو بمرمرا سرالاي يتسمارونا كفتنيا سكاي يمي أدرسو بتقلو لالو منغست كتتنيا أغلغا يهونو هلو يمكلاكايا سراويتوش باهونو ساعت مكلاكاياو يمي تاززو يمي أغلغلو لزرينيو أغر اللي بتانا يمي دارغون هجة منغست سيهون تاكلايا الزاجوم تاكلاي منيسترونا اتشو إني سودغمو لدرسو فجيت يزرر كيت يترنينات سمريتنا
سمريت تتأياكينا يكدونا يتكبرا بالبيتنا اتشو سلازيخ يه مكلاكيا بافراش لسلطانو بچالا ميتشنك تتارينا عقل غيهونو يتايان باقري تو لدرسو تفات كماننم بلاي لزيغوش مبت موكوم سيقباو ببزو سمريت وچوست ياند بيهر عقل غيهونوال يا هلو هزب باللبت يه اوروميا منغست تازاج هونوال تاكلال لاشو موچو عزاج وچو بمونو بزرن ينت مسفر تيتململو يتشومو ناتشو سلازيخ مكلاكيو يزرن يوچنا يترن يوچ مقل غيا هونوال بمهونوم مولو بمولو لدرسو تفاتولو تتاياكي هونوال مدبنيا بوليسوچ انكوان بكلنو بواناو كتما مولو بمولو كوروميا يمتو اورومينيا تناغاريوچ بچا يتياز هونوال كورومو زر وچي يهونو هلو يناقال بيه مكنياتوم يتاسرال بنبراتوم بيهوتوم لاي قداتي درسال كتماو اغرو هلو يورومونو بميل بزرو اورومو يالهونو هلو كيك ايو بغلس بدفرت نبراتون بلمات سم سراون ببكات مانس سم ياتال هلوم بوانا كتمو تشالو مسرابيتوش درجتوش يمنغست اغلغلوت سچي تاقوامات مبرات هايل تيلي وحانا فساش بانكنا انشورانس اير منغد ترانسپورت تمرت بيت ينورستيوش هلوم يكاولي مستدادروش كفلكتموش وانا وانا اسمتشي لاكيوش درجتوش يبدر انكسكاسيوش بتقلالاو يبولتيكاوم يأيكونوميوم عزاج نازاج هونوال لب بلو وغنوشي تقلاي منيستير غنا سلطان اندهازو يأعرف اميريتس منغست ورياو 3 بليون دولار بجاچو ستاه لمن عون يزلوت اجندا يراساتشو اجندا سلهونه بتشانو اوروميا بالسلطانات كبريزيدانتاتشو جمرو يمكر بيت يكابيني عبالوشاتشون جمرو يبوليس هايلاتشون يدننت سراتنيوشاتشون ليو هايلاتشون ميليشاوشاتشون جمرو ككللو اسكاك ابالي درسيانو كادريوش ميليشاوش عقابي هجوش دانيوش لكلونو بوليس النازرين ينت دقافي عقلقاي تازاجي هونو وطاتوچم قلماسوچم شماقليوچم عروجيتوچم بالهافتوچم قبريوچم هلو لدرسو دم مفسس الناج افجافا هلو بفردكتاتو عفزازم يمي كاتتو النا يمي فزام باتشو هونو توسنوال يه بچا عيدلم امنتاتشو واكي فتاي هونو منافقم اكراري سلامم يهونو هلو فردو يمياكاتتاتشو هونوال بمنغست اترار ريببليكان غارد يميبالو كتقلاي منيسترو جمرو يمنغست شمامن تتباكيوش عدرغو يتبالوتن عدراجيوشنا ومبر تباكيوش سيونو تقلاي منيستر لاسبوت لوطنوت بسورن بغلصم لميوسدوت ارمجا هلو يميتاززنا يميفتصم سراويت بمهونو كهلوم يتسطتا هايلوش بلايم فردو انديار فبت هونوان تتاياك امنو تاقوامين اني امنو بتالي بو اروم ما منفس يتت امرو ارومو نزعوش اغنبار اوفيكو اسلاميك ارومو اغنبار ليلو اجم كمنجست يميقاتشو بمسلو بولتيكاويش اواتاون اونت لما اسمسل يميتاونو لان دالا ماننا حساب يوكو موناتشو انزي هلو منو بمونو كندقافيو تشاتشو عبرو بتالا قطع በሰዓት የሚጠረጉ ናቸው وَزَمِرُوا
አምላኬ